በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን አላችሁ? በምሕረቱ በቸርነቱ የጎበኘን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንመለከተው የትምህርት ሐሳብ ከጾመ ነቢያት አንዱ ክፍል የሆነው ብርሃን የተሰኘውን ሳምንት መነሻ አድርገን ነው። አምላካችን ቅዱስ እግዚአብሔር በዚህ ላይ አድሮ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። የትምህርታችን ርዕስ የሚሆነው ከመጽሐፍ ቅዱስ ከአንደኛ ዮሐንስ ምዕራፍ 1 ላይ ከቁጥር 5 እግዚአብሔር ብርሃን ነው የሚል ይሆናል። ለአባቶቻችን ለነ ቅዱስ ቄርሎስ ለነ ቅዱስ አትናቴዎስ ምስጢሩን ጠውን የገለጸ እግዚአብሔር መንፈስ ቅዱስ ለባሪያው ገልጾ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። አስቀድሜ እንደተናገርኩት ቅዱስ ቤተክርስቲያናችን በዚህ በጾመ ነቢያት ከምታስባቸው ሳምንታት መካከል አንዱ ብርሃን የሚለው ሳምንት ይሆናል። በቅዱስ ቤተክርስቲያን አስተምህሮ መሰረት ቅዱስ ቤተክርስቲያን በዓለቶችን አባታችን ቅዱስ ያሬድ በድጓው ባስቀመጠው ቅደም ተከተል መሰረት በዓላቶቿን ጠንቅቃ ታከብራለች። በዚህም መነሻነት የቤተክርስቲያን ስርዓት ድጓውን ተከትሎ ተሰርቷል ወይ ተቀምጧል ማለት ነው። ይህን መነሻ አድርገን በድጓው የተባለ ወይም አባባል ይህንን ብርሃን የተሰኘውን ሳምንት ከመሰረቱ ማየት ስለሚገባ ከኋላው ከአዲስ ዓመት መለስ ብለን በድጓው እንዴት በዓላቱንና ወቅታቱን እንዴት ከፍሎ እንደሚያስቀምጣቸው ለመመልከት እንሞክራለን። የመጀመሪያው ከመስከረም አንድ ጀምሮ ቅዱስ ቤተክርስቲያን እያንዳንዱን ወቅትና ጊዜ ከፍላ ዘመን እንደዚህ እያለች ታከብራለች እና በዚህ መሰረት ከመስከረም አንድ እስከ መስከረም 8 ያለውን ወቅት ዘመነ ዮሐንስ ብላ ታከብረዋለች። መስከረም 8 እንደምናውቀው አባታችን ቅዱስ ዘካርያስ ሰማዕትነት የተቀበለበት ዕለት ነው እና ይህንን አስመልክቶ እስከ 8 ያለው ዘመነ ዮሐንስ ተብሎ ይነገራል። ከዚህ በኋላ ያሉት ወቅታት እንዲሁ ራሳቸውን የቻሉ ስያሜዎች አሏቸው። ከመስከረም 9 እስከ መስከረም 16 ያለው ወቅት ፍሬ ይባላል፣ ዘመነ ፍሬ ይሰኛል። ከመስከረም 17 እስከ ጸአተ ክረምት ወይም መስከረም 25 ድረስ ያለው በቅዱስ ቤተክርስቲያናችን ዘመነ መስቀል ተብሎ ይጠራል። ከዚህ በኋላ ያለው ከመስከረም 26 ጀምሮ እስከ አባይ ዮሐኒ ይሏል ድጓው ላይ አባይ ዮሐኒ ብሎ ያስቀመጠው አባታችን ጻድቁ አባይ ዮሐኒ በህዳር 5 ከዚህ ዓለም ተሰውረዋልና የሰወሩበትን ቀን ህዳር 5ን ስለሚያወሳ ከመስከረም 26 እስከ አባይ ዮሐኒ ድረስ ብሎ በድጓ አስቀምጦታል። ይሄ ዘመን ዘመነ ጽጌ ተብሎ ይጠራል። ከህዳር 6 ጀምሮ እስከ ዘመነ ስብከት ድረስ ያለው ደግሞ ዘመነ አስተምህሮ ተብሎ ይጠራል። ሰፋ ያለ ጊዜ ነው። ከህዳር 6 እስከ ስብከት ሳምንት ድረስ ያለው ዘመነ አስተምህሮ ይሰኛል። እንግዲህ ስብከት መቼ ነው ጥያቄው። ምክንያቱም ዘመነ አስተምህሮ ገደቡን ለማወቅ የስብከት መነሻ ማወቅ ይገባልና በድጓው ላይ የተቀመጠውን ሀሳብ እንመለከታለን። የስብከትን ወቅት ለማወቅ ከልደት ሳምንታት ስብከት መቼ ላይ የሚለው ለመረዳት አስቀድመን የነቢዩ ኤልያስ ልደት መረዳትና ማወቅ ይገባል። በመጽሐፈ ስንክሳር እንደተቀመጠልን የአባታችን የነቢዩ ኤልያስ ልደቱ ታኅሳስ 1 ቀን ነው እና በዚህ መነሻነት ወቅታቱ ወይም ዘመነ ስብከት ይሄ ነው፣ ዘመኑ ላይ ይሄ ነው፣ ዘመነ ብርሃን ይሄ ነው ተብሎ ይቀመጣል። ታኅሳስ 1 የቅዱስ ኤልያስ ልደቱ ነው። በዚህ መነሻነት በመጽሐፈ ድጓ ላይ እንደተገለጸው ለእመ ኮነ ኤልያስ በሰሉስ አምአሱሩ ወሰሉሱ ግበር ይላል። ኤልያስ ማክሰኞ ዕለት ከዋለ ታኅሳስ 1 ማክሰኞ ዕለት ከዋለ ስብከትን በ13 አድርገው እንደማለት ነው፣ ወይም በ13 ይዋል ብሎ እንደመናገር ነው። ስለዚህ ማክሰኞ ቀን ታኅሳስ 1 ከዋለ ስብከት ታኅሳስ 13 ይውላል። ታኅሳስ 1 ደግሞ ረቡዕ ከዋለ ስብከት ታኅሳስ 12 ይሆናል። ታኅሳስ 1 የሚውለው ደግሞ ሐሙስ ከሆነ ልክ እንዲሁ ስብከት ታኅሳስ 11 ይውላል። ታኅሳስ 1 የሚውለው ዓርብ ዕለት ከሆነ ስብከት ታኅሳስ 10 ቀን ይውላል። ልክ በዚህ መነሻ ስንመለከተው የዚህ ዓመት ታኅሳስ 1 የዋለው ዕለተ እሁድ ነው። ይህን መነሻ ይዘን መቼ ስብከት ይውላል ብለን ስንመረምር ታኅሳስ 8 ዕለተ እሁድ ስለዋለ ታኅሳስ 1 ስብከት ታኅሳስ 8 እንዲውል ሆኗል ማለት ነው። ቅድስት ቤተ ክርስቲያን በድጓ መነሻነት ይህንን አስቀምጣልናለች። ስለዚህ የቅዱስ ኤልያስ ልደት ዕለተ እሁድ የሚውል ከሆነ ሁል ጊዜ ስብከት ታኅሳስ 8 ይውላል ማለት ነው። የቅዱስ ኤልያስ ልደት ዕለተ ሰኞ የሚውል ከሆነ ደግሞ ስብከት ታኅሳስ 7 ይሆናል ማለት ነው እና በዚህ መነሻነት ቅድስት ቤተ ክርስቲያን 2010 ዓ ም ታኅሳስ 1 በዕለተ እሁድ ስለዋለ ስብከትን ታኅሳስ 8 ታከብራለች ማለት ነው። ስለዚህ ከኅዳር 6 እስከ ታኅሳስ 8 ያለው ጊዜ ዘመነ አስተምህሮ ተብሎ ይነገራል ወይም ይታወቃል። እንግዲህ ይህን መነሻ ስናደርግ ከታኅሳስ 8 ጀምሮ ደግሞ እስከ ታኅሳስ 15 ያለውን ቅድስት ቤተ ክርስቲያናችን
ጠቅልላው አንድ ላይ ዘመነ ስብከት ብላ ተጠራዋለች። ከዳር 6 እስከ ታሳስ 8 ያለው ዘመነ አስተምህሮ፣ ከታሳስ 8 ደግሞ እስከ ታሳስ 15 ድረስ ያለውን ዘመነ ስብከት ብላ ታስተምራለች ትናገራለች። ከዚሁ ጋር አያይዘን ከታሳስ 15 ጀምሮ እስከ ቅዱስ ገብርኤል በስራት እስከ ታሳስ 22 ያለው ጊዜ ብርሃን ተብሎ ይነገራል። ይሄንን ነው ዛሬ በትምህርታችን ላይ የምናነሳው። ከታሳስ 15 እስከ ታሳስ 22 ያለውን ብርሃን ብለን እንሰይማለን። ከቅዱስ ገብርኤል በስራት በኋላ ከታሳስ 22 እስከ ታሳስ 26 ያለው ጊዜ ደግሞ ዘመነ ኖላዊ ወይም ኖላዊ የሚል ስያሜ ተሰጥቶታል። ይሄም ስላምላካችን ቸርኝነት የሚነገርበት ሳምንት ነው። ሌላው ታሳስ 27 ሲሆን ይሄ ቀን በተለየ መልኩ ለብቻው ተነጥሎ መርአዊ ተብሎ ይጠራል። ታሳስ 28ን አባቶቻችን በድጎ እንዳስቀመጡት ጌና መርአዊ ብለው ጠርተውታል። የመጨረሻው ታሳስ 29 የበዓሉ ማሳረጊያ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ በዓለ ልደት ተብሎ ይነገራል ማለት ነው። ስለዚህ በዚህ መሰረት ቅዱስ ቤተክርስቲያን ልጆቿን ወቅቱን ከፍላ ትምህርቷን አቅንታ ይሄን እየዘከሩ ከቅዱሳን ረድኤት በረከት እንዲካፈሉ አስቀምጣለች ወይም ታስተምራለች ማለት ነው። እንግዲህ በርሳችን እንደተመለከትነው የትምህርታችን ርዕስ እግዚአብሔር ብርሃን ነው የሚል ነው። ይሄንን ሐሳብ የተናገረው ታላቁ አባት የሚስጢር ምንጭ የተባለው አባታችን ቅዱስ ዮሐንስ በመልእክቱ ላይ ሲሆን እግዚአብሔር ብርሃን ነው ብሎ አስቀምጦልናል። የትምህርታችን ጠቅላላ ሐሳብ ዘመነ ብርሃን ወይም ደግሞ ሰሙነ ብርሃን የሚባለውን የብርሃን ሳምንትን የሚያወሳ ይሆናል ማለት ነው። ትምህርቱ በጠቅላላ ይዘቱ የሚሆነው በብርሃን ከመጽሐፍ ቅዱስ አንጻር ወይም ደግሞ መጽሐፍ ቅዱስ ስለ ብርሃን ምን ይላል የሚለውን እያነሳን ነው ለመመልከት የምንሞክረው። የተወሰኑ ሐሳቦችን በማንሳት የትምህርታችን ማጠቃለያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃን ይባላል የሚለውን መሰረተ እምነት ትምህርት መነሻ በማድረግ ጥቂት ሐሳቦችን አስተን ትምህርታችንን ጠቀላለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ በመጽሐፍ ቅዱስ ብርሃን በሚል ስም ከተጠቀሱ ወይም መጽሐፍ ቅዱስ ብርሃን ብሎ የገለጣቸው ነገሮች የመጀመሪያው አምላካችን በዕለተ እሁድ በመጀመሪያ ፍጥረት የተፈጠረበት ቀን ማለት ነው የፈጠረው ከስምንቱ ፍጥረታት መካከል አንዱ የሆነው ብርሃን ነው። አምላካችን ሰባቱን የዕለተ እሁድ ፍጥረታት በሐሳብ ሲፈጥር ስምንተኛውን ፍጥረት ደግሞ አንዱን ብርሃንን በመናገር ፈጥሮታል። ይህንንም አባቶቻችን ሲያስተምሩ በዝምታ ባርሞ ፈጠረ፣ በኋላ ደግሞ ለይኩን ብርሃን ብሎ ቃልን አውጥቶ ተናገረ ብለው ይነግሩናል። ይህን መነሻ አድርገው መጽሐፍ ቅዱስ እንዲህ ብሎ ይመሰክራል። እግዚአብሔርም ብርሃን ይሁን አለ ይላል። እስካሁን ከተጠቀሱት ሐሳቦች በመጽሐፍ ቅዱስ ላይ እስከ ቁጥር 3 ድረስ አለ የሚል ቃል አናገኝም። የመጀመሪያው አለ የሚለውን ሐሳብ የምናገኘው እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ብሎ ያስቀምጥልናል። በነቢይ መፈጠሩን ቅዱስ ቤተክርስቲያን መጽሐፍ ቅዱስን መነሻ አድርጋ በመጽሐፈ ስነ ፍጥረት ደግፋ ልጆቿን ታስተምራለች። ስለዚህ አንዱ ብርሃን ተብሎ መጽሐፍ ቅዱስ የተገለጠው የዕለተ እሁድ ፍጥረት የሆነ የመጀመሪያው ፍጥረት የሆነው ብርሃን ነው ማለት ነው። ሁለተኛ ከዚሁ ጋር አያይዘን የምናነሳው በቤተክርስቲያናችን ከስምንቱ የሥራየ መጻሕፍት መካከል የሚመደቡ አንዱ መጽሐፈ ኪዳን አምላከ ብርሃን ወላዲ ሕይወት ርእሱ ላይ አእምሮ ብሎ በመጽሐፈ ኪዳን መንፈቀ ሌሊት ላይ ይገልጠዋል። አምላከ ብርሃን ወላዲ ሕይወት ርእሱ ላይ አእምሮ የሚለው ሐሳብ የብርሃን አምላክ ብሎ ብርሃን እንደፈጠረ ወላዲ ሕይወት ሕይወትን የሚሰጥ ሕይወትን የሚያስገኝ ርእሱ ላይ አእምሮ የእውቀት መጀመሪያ ብሎ ይገልጠዋል እና የብርሃን አምላክ መሆኑን ከመጽሐፍ ቅዱስ ተያይዞ ሥርዓት መጻሕፍትም ይህንን ይደግፉታል፣ ያስተምሩታል። ሁለተኛ መጽሐፍ ቅዱስ ከብርሃን ውጪ ከተፈጠረው ፍጥረት ውጪ ብርሃን ብሎ የሚጠራቸው ደግሞ ሌሎች ሐሳቦች አሉ። ሁለተኛው ደስታን ወይም ከጭንቀት ማረፍን መጽሐፍ ቅዱስ ብርሃን ብሎ ይጠራዋል። በምሳሌ ለማየት ያክል በንጉሥ አርጤክስ ዘመነ መንግስት ሁላችን እንደምናውቀው መጽሐፍ አስቴር እንደተገለጠው ቅድስት እናታችን በነበረችበት ዘመን በአይሁድ ላይ ትልቅ ፈተና መጥቶ ነበር። ይሄ ፈተና ሲያልፍ መጽሐፍ ቅዱስ ይህ ፈተና ማለፉን የገለጠበት መንገድ የሚደንቅ ነው። እንዲህ ይላል፣ በአይሁድም ብርሃንና ደስታ ተድላም ክብርም ሆነ ብሎ ያስቀምጠዋል። በአይሁድም ብርሃንና ደስታ ተድላም ክብርም ሆነ። ስለዚህ ደስታና ተድላን ብርሃን ሆነ ብሎ ይገልጠዋል እና ብርሃን በአንድ ወገን አንድ ትርጉም ይዞ እናገኘዋለን። ደስታና ተድላም ከጭንቀት ማረፍ የሚል ትርጉም ይዞ እናገኘዋለን። ከዚሁ ጋር ተያይዞ አባታችን ቅዱስ ኢዮብም ስለ ፈተናው ስለደረሰበት መከራ አጽንቶ እግዚአብሔርን ከለመነ ዘንድ የራሱን የልደት ቀን ሲረግም እንዲህ ብሎ ነበር የተናገረው። ያ የተወለድኩበት ቀን ይጥፋ፣ ያም ወንድ ልጅ ተጸነሰ የተባለበት ሌሊት፣ ያ ቀን ጨለማ ይሁን፣ እግዚአብሔር አይመልከተው፣ ብርሃንም አይብራበት፣ ያ ሌሊት መካን ይሁን፣ እልልታ አይግባበት ይላል።
እንግዲህ ያው እልልታ ይግባበት ከተባለ ደስታ ይኑርበት ነው። ደስታ ይኑርበት የሚለውን ሐሳብ ጨለማ ይሁን ብሎ ገልጦታል። ስለዚህ ተቃራኒው ደስታ በጎ ነገር ደግሞ ብርሃን ይሆናል ማለት ነው። ስለዚህ ብርሃን ከጭንቀት ማረፍን ወይም ደስታን ይወክላል። ስለዚህ ቅዱስ ኢዮብ ሌሊት ይሁንበት ጨለማ ይሁንበት እያለ መከራውን ወይም ደግሞ ከልልታ ውጪ ሆኖ ከደስታ ውጪ ሆኖ ሐሳብ ጨለማ ብሎ ይገልጣል። ለዚህ ተቃራኒ ደግሞ ደስታ የሚለው ሐሳብ በብርሃን ይገለጣል ማለት ነው። መጽሐፈ ኢዮብ ምዕራፍ 3 ቁጥር 3 ላይ እንገልጦት እናገኛለን። ከዚህ በተጨማሪ በመጽሐፈ ኢዮብ ምዕራፍ 30 ላይ ብርሃንን በትዕግስት ጠበቅኩ ይላል፣ ጨለማም መጣ፣ አንጀቴ ፈላች አላረፈችም፣ የመከራ ዘመን መጣችብኝ ብሎ አስቀምጦታል። ብርሃንን በትዕግስት ጠበቅኩ ጨለማም መጣ ይላል። መከራውን ነው ይህን የሚገልጠው። መከራ፣ ጭንቀት፣ ህማም፣ ደዌ መጣ ብሎ በጨለማ ይመስለዋል። እረፍትን በጎ ስጦታን ደግሞ በብርሃን መስሎት እናገኛለን። ሌላው ሶስተኛው አባታችን ቅዱስ ዳዊት በመዝሙረ ዳዊት ላይ ብርሃን ደስታና ከጭንቀት ማረፍ እንደሚወክል ሲነግረን ብርሃንን ለጻድቃን ደስታም ለልበ ቅኖች ወጣ ብሎ አስቀምጦታል። ብርሃንን ለጻድቃን ደስታም ለልበ ቅኖች፣ እንግዲህ ጻድቃን ልበ ቅኖች ናቸው። ልበ ቅን ለብቻ ጻድቃን ለብቻ ማለት አይደለም። ብርሃን ለጻድቃን የሚለውን ሀሳብ ሲፈተው ለልበ ቅኖች ደግሞ እንዲህ ሆነ አለ። ይሄምስ ምንድን ነው ሲባል ደስታ ብሎ ገልጦታል። መዝሙረ ዳዊት መዝሙር 97 ከቁጥር 11 ላይ እናገኘዋለን። ይሄ ሁለተኛው የብርሃን ትርጉም ነው። ሶስተኛ በመጽሐፍ ቅዱስ ብርሃን ተብሎ የተገለጠ የእግዚአብሔር ሕግ ነው። የእግዚአብሔር ሕግ ብርሃን ይባላል። መጽሐፍ ቅዱስ እንዲህ ብሎ ይመሰክራል። አባታችን ቅዱስ ሰሎሞን በመኃልየ መኃልይ ዘሰሎሞን የምናውቀው በዝማሬው የምንረዳው አባት ካስቀመጠልን የጥበብ መጽሐፍ መካከል አንዱ የሆነው መጽሐፈ ምሳሌ እንዲህ ብሎ ይገልጧል። ትእዛዝ መብራት ሕግም ብርሃን ነውና፣ የተግሳጽ ዘለፋ የህይወት መንገድ ነውና፣ ትእዛዝ መብራት ሕግም ብርሃን ነውና ብሎ አስቀምጦታል። መጽሐፈ ምሳሌ ምዕራፍ 6 ቁጥር 23 ላይ። ስለዚህ ሕግን ብርሃን ብሎ በግልጥ ቋንቋ ቅዱስ ሶሎሞን ገልጦት እናገኛለን። ከዚሁ ጋር ተያይዞ አባታችን ኢሳይያስ በትንቢት መነጽር እንዲህ ብሎ ተናገረ። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል። እናንተ የያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ ይላል። ከላይ ቃሉን እንደግመዋለን። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ይላል። የወጣው ከኢየሩሳሌም ወይም ከጽዮን የወጣው ሕግ ነው። ወረድ ይልና ከስር እናንተ የያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ ይላቸዋል። እግዚአብሔር በሰጠን ሕግ እንጓዝ የሚለውን ሀሳብ ሲገልጠው ሕግ የሚለው ፈንታ በእግዚአብሔር ብርሃን እንሂድ ብሎ ያዕቆብን ቤት ሲጠራና ሲጠይቅ እንመለከታለን። ስለዚህ በአንድ ወገን የእግዚአብሔር ሕግ ብርሃን ተብሎ መጽሐፍ ቅዱስ እናገኛለን። ሌላው ከዚሁ ጋር ተያይዞ በአራተኛነት ወንጌል ወይም እውቀት ብርሃን ተብሎ ሊገለጽ ይችላል። ወንጌል ብርሃን ሊባል ይችላል። ወንጌል ብቻ ሳይሆን ደግሞ እውቀትም ብርሃን ተብሎ ይገለጣል። ያው እንደምናውቀው ድንቁርና በጨለማ ይመሰላል። እንግዲህ በባህላችንም በኑሯችንም ውስጥ እንደምንሰማው እውቀትን በብርሃን ሰዎች መስለው ሲናገሩ ለመስማት እንግዳ አይደለንም። በዚህ መሰረት መጽሐፍ ቅዱስም ደግሞ ወንጌልና እውቀትን ብርሃን ብሎ ሲጠራ እንመለከታለን። በእግዚአብሔር ስም አነባለሁ። ሁለተኛ ቆሮንቶስ ላይ ቅዱስ ጳውሎስ እንዲህ አለ፣ በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ ብሎ ይገልጧል። ደግሞ አለው፣ በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ብሎ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ ገልጾት እናገኛለን። የክብሩን እውቀት ብርሃን እንዲሰጥ ብሎ ገለጠው። የክብር እውቀት፣ ስለ እግዚአብሔር የሚነገረው መንፈሳዊ እውቀትን ብርሃን ብሎ ገልጦት ቅዱስ ጳውሎስ አስተምሮ እናገኛለን። ከዚሁ ጋር ተያይዞ አባታችን አሁን ለቆሮንቶስ ሰዎች ሲመክራቸው እንዲህ አለ፣ ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን አሳብ አሳወረ ይላል። የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የክብሩ ወንጌል የአምላካችንን ወንጌል ወንጌልን ብርሃን ብሎ ገልጦት እናገኛለን። ስለዚህ በአንድ ወገን እውቀት መንፈሳዊ እውቀት ወይም ደግሞ ቅዱስ ወንጌል ብርሃን ተብሎ ይጠራል። አሁንም ቤተክርስቲያናችን ለጸሎት ከምጠቀምበት አንዱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ከትንሣኤው መልስ 40 ቀን ካስተማራቸው ትምህርት መካከል አንዱ የሆነው መጽሐፈ ኪዳን ላይ በሰርኩ ጸሎት እንዲህ ይላል፣ ዘእንተ ውስጥ አይነነ አብርሃይከ ወጽልመተ ሊናነ በዘዚአከ አእምሮ ከለልከነ ይላል። ውስጣዊ አይናችንን ብሩህ አደረክልን፣ ውስጣዊ አይናችንን ብሩህ አደረክልን፣ የህሊናችንን ድንቁርና ርቀህ ከአንተ በሚገኝ ጥበብ እውቀት አከበርከን ይላል።
የህሊናችን ድንቁርና በግዙ ስንወስደው ወጽልመት ህሊና ነው ይላል። የህሊናችን ድንቁርና ስለዚህ ጨለማ የሚለውን ሐሳብ ድንቁርና ብሎ ተርጉሞታል። ይሄን አራክና ምን ሰጠህን አለ? ከአንተ በሚገኝ ጥበብ እውቀት አከበርከን አለ። አይነን አብራይከ አይናችን አበራ አበራ የሚለውን ሐሳብ አባቶቻችን አይናችንን ብሩህ አደረክልን ካሉ በኋላ ካንተ በሚገኝ እውቀት ወይም ጥበብ አከበርከን ብለው ገልጠውታል። እና ይሄ ኪዳን ዘሰርክ ላይ ለከለ የሚለው ክፍል ላይ እናገኘዋለን። ሌላው አስቀድሞ ባለመ መላእክት ቅዱሳን መላእክትን እግዚአብሔር ፈጥሯቸው ከነሱ ሲሰወር ቅዱሳን መላእክት በሐሳብ ተከፍለው አምላክ ማን ነው ብለው ድንግር ብሏቸው በነበረ ወቅት አምላካችን መከፈላቸውን አይቶ የጸኑትን ተመልክቶ ራሱን ገለጠ። ከዚያ በኋላ አምላካችን እነሱ ፊት ራሱን የገለጠበት መንገድ ምንድን ነው ሲባል ስምንተኛውን የዕለተ እሁድ ፍጥረት ፈጠረ። ይህንንም ለይኩን ብርሃን ብሎ አባቶቻችን በምስጢር ለይኩን ብርሃን ማለቱን እንዴት ይናገሩታል? ዝንቱ ብርሃን ኮኖሙ ጥበብ አእምሮ፣ ይህም ብርሃን እውቀትና ጥበብ ሆናቸው ብሎ ተርጉመውልናል። ስለዚህ በዕለተ እሁድ ያ ለመላእክት የተገለጠው በመጀመሪያው ፍጥረት ቀናቸው እግዚአብሔር ቢርቃቸው የተሰወራቸው ነገር የተከሰተላቸው ይሄ እውቀት የተሰጣቸው ያ ብርሃን ሲበራ ነው። ስለዚህ ብርሃን እውቀት ሆኖ እናገኘዋለን። ይሄ በአንድ ወገን መጽሐፈ ስለጥርሌ ተጽፎ የምናገኘው ነው። ሌላው ከዚሁ ጋር አያይዘን ብርሃን የሚለውን ሐሳብ ብዙ አልተዎች ቢሰጡበትም ቅሉ እሳት ይገድበናል እና መድኃኒት ወይም ድህነት ደግሞ ብርሃን ተብሎ ተገልጦ እናገኛለን። በመጽሐፍ ቅዱስ ውስጥ ለእኛ የተደረገው ድህነት ብርሃን ተብሎ ተገልጦ፣ መድኃኒት እግዚአብሔር ያደረገው መድኃኒትነት ብርሃን ተብሎ ተገልጦ እናገኛለን። መጽሐፍ ቅዱስ እንዲህ ያለ ምስክርነት ይሰጣል። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ በጨለማ የሄደ ህዝብ ብርሃንን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው ይላል። ህዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን አብይ ሰረቀ ላይ ሊሆኑ፣ በጨለማና ሞት ጥላ ውስጥ ለሚኖሩ ሰዎች ታላቅ ብርሃን ወጣላቸው ተብሎ ተነግሯል። ይሄ በውዳሴ ማርያምም ቅዱስ ኤፍሬም ትንቢተ ኢሳይያስ መነሻ አድርጎ ያስቀመጠው ያኖረልን ነው። ስለዚህ በአንድ ወገን እግዚአብሔር ያደረገው የማዳን ስራ እኛ ሄዳን ነው መዳን ከነበርንበት የጨለማ ግዞት ወጥተን ብርሃን ያገኘንበትን ከነበርንበት የጨለማ ግዞት የኃጢአት ኑሮ ወጥተን ነፃነት የተሰበከበትን የማዳን ስራ ብርሃን ብሎ ይገልጠዋል። ስለዚህ እንዲህ ብሎ አስቀመጠው፣ በጨለማ ሄደ ህዝብ ብርሃን አየ ብሎ መዳናችንን ብርሃን ብሎ ገልጦት እናገኛለን። ሌላው በትንቢተ ኢሳይያስ ላይ እንዲሁ አንድ ሀሳብ እናገኛለን። መድኃኒት ትሆን ዘንድ ለአህዛብ ብርሃን አድርጌ ሰጥቼሃለሁ ይላል። መድኃኒት ትሆን ዘንድ ለአህዛብ ብርሃን አድርጌ ሰጥቼሃለሁ። ስለዚህ መድኃኒት መሆንን ለአህዛብ ብርሃን ተደርጎ ከመስጠት ጋር አነጻጽሮ አስቀመጠው። ስለዚህ ብርሃን የሚለው ሀሳብ መድኃኒት የሚለውን ቃል ተክቶ ተጽፎ መጽሐፍ ቅዱስ እናገኛለን። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 6 ላይ ይገኛል ይህ ሀሳብ። ሌላው ብርሃን ቅዱሳን ወክሎ እናገኛለን፣ ወይም ቅዱሳን ብርሃን ተብለዋል። ይሄኛው አምላካችን በማይረ ስጋዩ በግልጽ የሰጠው ምስክርነት ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ ብሎ በግልጽ አስተምሯል። እናንተ የዓለም ብርሃን ናችሁ፣ ብርሃንነታቸው ለጥቂቶች አይደለም። አምላካችን ይህን አጽንቶ ተናገረ፣ እናንተ የዓለም ብርሃን ናችሁ በማለት። ይሄ ብቻ ሳይሆን እንዲሁ በመጻሕፍት ላይም በተለያየ መልክ ተገልጦ እናገኛለን። በመልክአ ዮሐንስ መጥምቅ ላይ ለቅዱስ ዮሐንስ መጥምቅ በቀረበው የምስጋና ጸሎት ላይ እንዲህ የሚል ቃል ታገኛላችሁ። ማየቱ ተጸዳል ዮሐንስ ጽልመተ አበሳ ሰዳዲ፣ የአበሳን ጨለማ የምትሰድ የብርሃን ጸዳል ዮሐንስ ሆይ ብሎ ያስቀምጠዋል። ስለዚህ ቅዱስ ዮሐንስን ብርሃን ብሎ ጠርቶታል። ጌታችንም ምስክርነት ሲሰጥ ቅዱሳንን የዓለም ብርሃን ብሎ ጠርቷቸዋል፣ ተናግሮላቸዋል። እንደው ቅዱሳን የዓለም ብርሃን ይባላሉ ካልን ቅዱሳን መላእክት ይባላሉ፣ ቅዱሳን ሰዎች ይባላሉ፣ ቅዱሳን ነቢያት ይባላሉ፣ ቅዱሳን ቦታዎች ይባላሉ። እነዚህ ሁሉ ብርሃን ሊሰኙ ይችላል ማለት ነው። በዚህ መሰረት አባታችን ቅዱስ ያሬድ መስቀል ብርሃን ለኩሉ ዓለም ብሎ ዝማሬ ዘምሮ ለቅዱስ መስቀል የሚገባው ምስጋና መስግኖ እናገኛለን። መስቀል ብርሃን ለኩሉ ዓለም፣ መስቀል ለዓለም ሁሉ ብርሃን ነው ብሎ አስቀምጦልናል። ለምን? ከቅዱሳን መካከል አንዱ ቅዱስ ከሚባሉት ነገሮች መካከል አንዱ መስቀል ስለሆነ፣ ስለዚህ መስቀል ብርሃን ተብሎ እናገኛለን። ከዚሁ ጋር ተያይዞ አባታችን ቅዱስ ጳውሎስ ለፊልጵስዩስ ሰዎች በላከው መልእክት የህይወት ቃል እያቀረባችሁ ይላል። የህይወት ቃልን እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላል። የህይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። አሁን ምን እየነገራቸው ላስተማራቸው ሰዎች በእነሱ ውስጥ የቀበረው የእግዚአብሔር ቃል፣ በእነሱ ውስጥ የተናገረው የዘራው የእግዚአብሔር ቃል ሌሎች ዘንድ ብርሃኑ እንደሚታይ ሲነግራቸው የህይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ብሎ እነሱን ብርሃን ብሎ ሲጠራቸው እናገኛለን። ፊልጵስዩስ ምዕራፍ 2 ቁጥር 16 ላይ ይገኛል።
ይሄ አንዱ የብርሃን መታያ ነው። ሌላውና ሰፊ ትምርታችን አላማና ሐሳብ እግዚአብሔር ብርሃን ነውና የትምርታችን ርዕስ መጽሐፍ ቅዱስ ከሆነ የተከስኳቸውን ሐሳቦች ብርሃን ብሎ ይጠራቸዋል። ቅዱሳንም ብርሃን ይባላሉ። እንዲሁም አስቀደመን የተከስናቸው ነጥቦች ብርሃን ተብለው ሊጠሩ እንደሚችሉ መጽሐፍ ቅዱስ ምስክርነት ሰጥቶ እናገኛለን። ሌላውና ሰፊ ትምርታችን ሐሳብ ዋናው የትምርታችን ሐሳብ ኢየሱስ ክርስቶስ ወይም እግዚአብሔር ብርሃን ነው የሚለው ይሆናል። ይሄ መሰረታዊ ሐሳብ ነው። ይሄን ሐሳብ ስናነሳ መሰረተ እምነትን ጭምር የሚያካትተውና በዚህ ዘመን ላይ እግዚአብሔር የማዳን ሥራውን ለግል አድርገው ሰዎች ሲመለከቱ እናገኛለን። ይሄ ብርሃን የሚሰኘው ትምርት በአንድ ወገን የግል ምህራን አለ ብለው ለሚያስተምሩ ሰዎች በእውነት በቂ የሆነ መልስ ነው። ከዚሁ ጋር ተያይዞ ደግሞ እግዚአብሔርን እንደ ፍጡር ቆጥረውት አማላጅ የሚሉት እግዚአብሔርን ፍጡር ነው ብለው ደግሞ ደፍረው የሚናገሩ ሰዎችም አሉ። ብርሃን የሚለው ትምህርት ውስጥም እግዚአብሔር ፍጡር አይደል ፈጣሪ መሆኑን የምናይበትም ነው እና ኢየሱስ ክርስቶስ ወይም እግዚአብሔር ብርሃን ነው። መጽሐፍ ቅዱስ ምስክርነት ይሰጣል። ስለዚህ እንዲህ ይላል ነቢዩ ኢሳይያስ ስለ ጽዮን በተናገረበት ክፍል ላይ ትንቢተ ኢሳይያስ ምዕራፍ 60 ቁጥር 19 ላይ እንዲህ ይላል እግዚአብሔር የዘላለም ብርሃንሽ አምላክሽም ክብርሽም ይሆናልና ይላል። እግዚአብሔር የዘላለም ብርሃንሽ፣ እግዚአብሔርን የዘላለም ብርሃን ይለዋል። ተመልከቱ፣ እግዚአብሔርን የዘላለም ብርሃን ይለዋል። ከዚሁ ጋር ተያይዞ አባታችን ቅዱስ ጳውሎስ እንዲህ ብሎ ይመሰክራል። አባታችን ቅዱስ ነቢዩ እንዲህ ብሎ ይመሰክራል። ቅዱስ ዕንባቆም እግዚአብሔር ከቴማን ይላል፣ ቅዱሱም ከፋራን ተራራ ይወጣል፣ ክብሩም ሰማያትን ከድኗል፣ ምስጋናውም ምድርን መልቷል፣ ጸዳሉም እንደ ብርሃን ነው ይላል። ስለ እግዚአብሔር ሲናገር ጸዳሉም እንደ ብርሃን ነው ብሎ በብርሃን መስሎ ይናገርለታል። በትንቢተ ዕንባቆም ምዕራፍ 3 ቁጥር 3 ላይ እናገኘዋለን። ከዚሁ ጋር ተያይዞ አምላካችን በወንጌል ያስቀመጠልን ስለ እርሱም ደግሞ የተሰጠ ታላቅ ምስክርነት አለ። ዮሐንስ ወንጌል መግቢያ ላይ ምዕራፍ 1 ላይ ስለ ክርስቶስ ብርሃንነት ወይም ደግሞ ስለ እግዚአብሔር ብርሃንነት በሰፊው ተገልጦ እናገኛለን። እንዲህ ይላል ቅዱስ ዮሐንስ መጥምቅን በተመለከተ ጸሐፊው ፍቁረ እግዚእ ቅዱስ ዮሐንስ ወንጌላዊ ቅዱስ ዮሐንስ ሲናገር ስለ መጥምቁ እንዲህ ይላል ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም፣ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ብሎ ይገልጸዋል። ክርስቶስን እውነተኛው ብርሃን ብሎ ይናገራል። የሚመሰክርለት እርሱን ደግሞ ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ብሎ ይናገርለታል። ቅዱስ ዮሐንስ በአንድ ወገን በትልቁ ሊገልጽ የፈለገው ሊያሳይ የፈለገው አንድ ትልቅ ነገር ምንድን ነው? የቅዱስ ዮሐንስ ምስክርነት ብቻ ሳይሆን ክርስቶስ ብርሃን እንደሚባል ጭምር ነው። በአንድ ወገን ስንመለከተው ደግሞ ቅዱስ ዮሐንስ እውነተኛ ብርሃን ሊሆነው ለእግዚአብሔር ወይም ለክርስቶስ ምስክር ሆኖ እንደቆመ ደግሞ እንመለከታለን። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም አለ። ይሄ ቃል አስቀድመን ቅዱሳን ብርሃን ይባላሉ ብለን ነበር እና እንደው ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም የሚለው ሀሳብ ቅዱሳን ብርሃን አይደሉም አያስብልም። ምክንያቱም መጽሐፍ ቅዱስ ከሚነበብበት አውድ ተነስቶ ይነገራልና። ለምሳሌ በአንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ እንደ እግዚአብሔር ቅዱስ የለም አለች ነቢይት ቅድስት ሳሙኤል ሐና በረከቱ ይደርብንና በአጭር ቋንቋ ስትገልጥ ምን አለች? እንደ እግዚአብሔር ቅዱስ የለምና እንደ እግዚአብሔር ጻድቅ የለምና አለችና ከአንተ በቀር ቅዱስ የለም ብላ ነው የዘጋችው። ከአንተ በቀር ቅዱስ የለም ቅድስት ሐና ከእግዚአብሔር በቀር ቅዱስ የለም ብላ ስትናገርን ቅድስና ለሰው ልጆች ያልተሰጠ ቅዱስ እግዚአብሔር ብቻ የሚል ትርጉም ያለው አይደለም። ይልቁን ግን የተነሳችበት አነሳስ ነው። እንደ እግዚአብሔር ቅዱስ የለም አለች። ስለዚህ እውነት ነው፣ እንደ እግዚአብሔር ቅዱስ የለም፣ እንደ እግዚአብሔር ጻድቅ የለም። ይሄ እውነተኛ ምስክርነት ነው። ከአንተ በቀር ቅዱስ የለም የሚለው ሀሳብ አንተ ባለህ ቅድስና አንተን የሚመስል ከአንተ በቀር ማንም የለምን እውነት ነው። ይህም ተገቢ ምስክርነት ነው። ስለዚህ በዚህ አውድ ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ማለት ዮሐንስ መጥምቅ የዓለም ብርሃን ናቸው ከተባሉት ቅዱሳን መካከል አንዱ ነው። ነገር ግን እንደ ክርስቶስ ያለ ብርሃንነት፣ እንደ እግዚአብሔር ያለ የባህሪ ብርሃን መሆን ወይም ደግሞ እንደ እግዚአብሔር ያለ ብርሃንነት የለውምና እርሱ ሊመሰክር መጣ እንጂ ብርሃን አልነበረም ተባለ። በክርስቶስ ብርሃንነት ሲታይ ቅዱስ ዮሐንስ ያ ብርሃንነት አልነበረውም፣ እውነት ነው። በተሰጠው ጸጋ ደግሞ እናንተ የዓለም ብርሃን ናችሁ በተባለው መባል ደግሞ ቅዱስ ዮሐንስን ብርሃን እንለዋለን። ስለዚህ ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ብሎ ብርሃን የተባለ ክርስቶስን አብልጦ እየነገረን፣ በአንድ ወገን ደግሞ የክርስቶስ ብርሃንነትን ከዮሐንስ ብርሃንነት እያነጻጸረ የዮሐንስ ብርሃን እንደማይሰኝ ክርስቶስን ብርሃን በምንልበት አንደበት ለዮሐንስ ብርሃን ብለን እንደማንጠራ እንዲህ ባለ ምስክርነት በዮሐንስ ወንጌል ምዕራፍ 1 ቁጥር 8 ላይ ገልጦት እናገኛለን። ለዓለም ሁሉ የሚያበራ ወይም ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 8 ላይ አባታችን ቅዱስ ዮሐንስ ገልጦት እናገኛለን። አባቶቻችን በኪዳን ጸሎት ላይም
ኪዳን ዘነግ ላይ እግዚአብሔር አብ ወሃቢ ብርሃን ይሉታል። እግዚአብሔር አብ ብርሃንን የሚሰጥ ብለው ነው የሚናገሩት። የሚገርመው ስለዚህ ብርሃን የሆነ የባህር የሆነ እርሱ ሁሉ ገንዘቡ የሆነ እርሱ ማንንም የማይሰጠው እግዚአብሔር ለቅዱሳን ብርሃንነት ተሰጥቷቸዋልና እግዚአብሔር አብ ወሃቢ ብርሃን ተባለ። ብርሃንን የሚሰጥ እግዚአብሔር ተባለ። ስለዚህ በዚህ እይታ ቅዱስ ዮሐንስ መጥምቅ ምንም እንደ ክርስቶስ ያለ ብርሃንነት ባይኖረውም ቅሉ እርሱ ግን ብርሃን ይሰኛል። የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ የሚለው ቃል ኪዳን ወይም እናንተ የዓለም ብርሃን ናችሁ የተባለው ምስክርነት ለእርሱም ይደርሳልና። ስለዚህ በተሰጣቸው ጸጋ ቅዱሳን ብርሃን ሲሰኙ፣ የእርሱ የአምላካችን ብርሃንነት ግን ከእነርሱ ፈጽሞ የተለየ ነው። ይህን ምስክርነት ቅዱስ ዮሐንስ ገልጦታል። ሌላው አምላካችን ራሱ በአንደበቱ ስለ ራሱ ሲናገር እንዲህ አለ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል አለ። እኔ የዓለም ብርሃን ነኝ። ስለዚህ ምስክርነቱ የራሱ ነው። ክርስቶስ የዓለም ብርሃን ይሰኛል። ዮሐንስ ወንጌል ምዕራፍ 8 ከቁጥር 12 ላይ ይገኛል። ከዚሁ ጋር አያይዘው አባቶቻችን በኪዳን ጸሎት ላይ እንዲህ ብለው ያመሰግናሉ፣ ዘያፈቶሙ ለመላእክት ከመ ያሐውጽዎ ለዘም ቅድመ ዓለም ብርሃን፣ ከዓለም በፊት የነበረ ብርሃን ባህሪውን ያዩት ዘንድ መላእክትን የሚያስመኛቸው ከዓለም በፊት የነበረ ብርሃን። ስለዚህ እግዚአብሔርን ከዓለም በፊት የነበረ ብርሃን ብለው አባቶቻችንም እንዲሁ በጸሎት ያመሰግኑታል። ስለዚህ በጣም ባጭሩ መጽሐፍ ቅዱስ ስለ እግዚአብሔር ብርሃንነት አሁን በጠቀስኩት መልኩ ገልጦት እናገኛለን። ስለ እግዚአብሔር ብርሃንነት ስንናገር መርሳት የሌሉብን መሰረታዊ ነጥቦች አሉ። እግዚአብሔር ብርሃን ነው ተብሎ ሲነገር መሰረታዊ የሆኑ ሀሳቦች አሉ። አንድ ሁለተኛን ለማንሳት እንሞክራለን። የመጀመሪያው እግዚአብሔርን ብርሃን ስንለው ይሄ የእግዚአብሔር ብርሃንነት ወይም እግዚአብሔርን ብርሃን ብለን ስንጠራው ዕለተ እሑድ እንደተፈጠረው ብርሃን ጊዜ ተቆጥሮ በዚህ ጊዜ ተፈጠረ በዚህ ጊዜ ተገኘ የማይባልለት፣ ይሄ ቦታ ላይ ተወስኖ ያለ ነው በግማሽ ጨለማ ይጋርዷል የማይባልለት፣ በጣም በአጭር ቋንቋ ስናስቀምጠው ስለ እግዚአብሔር ብርሃንነት ስንናገር በጊዜና ቦታ የማይገደብ ዘላለማዊ ብርሃን ነው። እግዚአብሔር በጊዜና ቦታ የማይገደብ ዘላለማዊ ብርሃን ይሰኛል። ይሄን ማንሳታችን ስለምን ይጠቅማል ነው። አንዳንድ ሰዎች እግዚአብሔርን ልክ እንደ ቅርብ እንደኛ አድርገው ልክ እንደ ተራ ሰው አድርገው የእግዚአብሔርን እያንዳንዱ ሁነት መመርመር ቢሹ ሰዎች አሉ። ለምሳሌ እግዚአብሔር ካለም አስቀድሞ እንዴት ነበር የሚለውን ሀሳብ በሰው ሕሊና በትንሽ ሕሊናችን ሊመረምሩ የሚወዱ በዚህ ጊዜ ነበር ለማለት የሚቃጣቸው ሰዎች አሉ። ነገር ግን እግዚአብሔር ከእነዚህ ነገሮች ሁሉ ሀሳብ የወጣ ነው። እግዚአብሔርን በጊዜና ቦታ አንገድቦ ምክንያት ሲባል ፍጥረት ስንል 22ቱን ወገን እንጠራለን። ግን 22ቱን ወገን ስንጠራ ግን የማንደረሳቸው ደግሞ ፍጡራን አሉ። ቦታም የእግዚአብሔር እጅ ስራ ነው፣ ጊዜም የእግዚአብሔር እጅ ስራ ነው። ስለዚህ እግዚአብሔር ጊዜና ቦታን ፈጠረ። ጊዜና ቦታን የፈጠረ አምላክን ከጊዜና ቦታ ስለሆነ ከጊዜና ከቦታ በላይ ስለሆነ ይቅርታ ከእነዚህ ነገሮች ሁሉ ከፍ ያለ ስለሆነ እግዚአብሔርን ዝቅ አድርገን በፈጠረው በጊዜና ቦታ የምንገድበው በዚህ ጊዜ ነበርኩ ብለን የምንነግረው አይደለም። ስለዚህ የመጀመሪያው ስለ እግዚአብሔር ብርሃንነት ስናገር ይሄ ብርሃንነት ወይም ይሄ እግዚአብሔርን ብርሃን ስንለው ይሄ ታላቅ ብርሃን በዚህ ጊዜ ነበረ በዚህ ጊዜ ተገኘ የሚባል አይደለም፣ በቦታና በጊዜ የሚገደብም አይደለም። ስለዚህ ሲናገር አባታችን ቅዱስ አውግስጢኖስ ዘላለማዊነት የእግዚአብሔር ባህሪ ነው ይላል። ዘላለማዊነት የእግዚአብሔር ባህሪ ነው። በዚህ ጊዜ ነበርክ፣ እስከዚህ ጊዜ ታልፋለህ፣ በዚህ ጊዜ ይሄ ጋርዳህል የማይባልለት ንጹሕ ብርሃን መሆኑ ሲገልጥ ዘላለማዊነት የእግዚአብሔር ባህሪ ነው ብሎ አስቀምጦት እናገኛለን። አባታችን ቅዱስ አትናቴዎስ ዘእስክንድርያም ከዚሁ ጋር በተያያዘ እንዲህ ብሎ ይናገራል፣ የእግዚአብሔር ቃል ለአኗኗሩ መጀመሪያ የለውም የነበረ ነው እንጂ ይላል። ስለዚህ ለእግዚአብሔር አባቶቻችንን በጸሎት ላይ ከዓለም አስቀድሞ እያሉ ደጋግሞ የሚያመሰግኑት ለእግዚአብሔር ከዓለም አስቀድሞ ከመባል ውጪ በዚህ ጊዜ ነበረ ከዚህ ጊዜ ጀምሮ እንዲህ አደረገ ሊባልለት አይችልም። ስለዚህ ይሄ ብርሃን ልዩ የሚያደርገው ወይም እግዚአብሔርን ብርሃን ስንለው የእርሱ ብርሃንነት ወይም እግዚአብሔርን ብርሃን ስንለው ልዩ የሚያደርገው አንድ መሰረታዊ ሀሳብ በጊዜና ቦታ የማይገደብ ዘላለማዊ መሆኑ ነው። ሌላው ከዚሁ ጋር አያይዘን አባታችን ቅዱስ ጎርጎርዮስ ዘኑሲስ ሶስት የቤተክርስቲያን ጠበቆች የቀጳዶቅያ አባቶች ከሚባሉት መካከል አንዱ ማለት ነው። ፍጥረት ይላል ሲናገር ስለ እግዚአብሔር ዘላለማዊነት ወይም በጊዜና ቦታ ስላለመገደቡ ሲመሰክር፣ ፍጥረት በጊዜያት ሂደት ውስጥ እስከ ተቀመጠለት እውቅ መጨረሻ ድረስ ይጓዛል። ፍጥረት በጊዜያት ሂደት ውስጥ እስከ ተቀመጠለት እውቅ መጨረሻ ድረስ ይጓዛል። እግዚአብሔር ግን እንደ ፍጥረት ሂደቱን የሚጨርስ መለኪያ ያለው አይደለም ይላል። እግዚአብሔር ግን እንደ ፍጥረት ሂደቱን የሚጨርስ መለኪያ ያለው አይደለም ብሎ ያስቀምጠዋል። ስለዚህ እግዚአብሔርን ልክ ፍጥረት ላይ መድበን ከዚህ ጊዜ ነበር በዚህ ሂደት ውስጥ እንዲህ ያለ ለውጥ ያመጣል እንዲህ ያደርጋል እንደሚባለው እግዚአብሔርም ከዚህ ጊዜ ጀምሮ እንዲህ አደረገ ብለን ልንናገርለት የምንችል አይደለንም። እውነት ነው እግዚአብሔር
የፈጠራቸው ፍጡራን በሚረዱት መልኩ እንዲገለጥ ብሎ ራሱን ዝቅ አድርጎ እኛ እንደምንረዳው መቅን ተገልጦልናል። አባቶቻችን ከስጋዬ በፊት የነበረ ስጋዬ ብሎ የሚያስተምሩት አለ። ለምሳሌ ኑን ንውረድ ብሎ በጊዜና ቦታ ማይገደብ እግዚአብሔር ልክ ጊዜና ቦታ እንደሚገደበው ፍጡር እንውረድ እያለ እየጠር መውረድ መውጣት በእግዚአብሔር ዘንድ የለም። ለምን? እግዚአብሔር ቦታና ጊዜ አይገድበው። ስለዚህ የሚወጣበት የሚወርድበት ምንም ነገር የለም። ነገር ግን ፍጡራን አውቀው ያመልኩት ይረዱት ዘንድ ስለ ፍጡራን ሲል ከስጋዬ ስጋ ከመለወሱ አስቀድሞ ምን ዲው መጽሐፍ ቅዱስ በሰው ሊና ለሰዎች የሚመጥን መልኩ ራሱን ዝቅ አድርጎ ለሰዎች የሚረዳ መልኩ ተገኝቶ ስለነበረ አባቶቻችን በብሉይ ኪዳን ያሉ እግዚአብሔር ስጋ ሳይለብስ የተነገሩ በአትህቶ ዝቅ ማለት የተነገሩትን ቃላት ከስጋዬ በፊት የነበረ ስጋዬ ብለው ይገልጡታል። አባታችን ቅዱስ ጎርጎሪዮስ ዘኑሲስ አሁንም አያይዞ ከዚህ ሐሳብ ጋር በፍጡርና ፈጣሪ መካከል ሰፊና ከባድ ልዩነት አለ ይለናል። የመጀመሪያው ገደብ አለው፣ ሁለተኛው ደግሞ ገደብ የለሽ ነው። የመጀመሪያው ፍጡር ነው፣ ሁለተኛው ፈጣሪ ነው። የመጀመሪያው በቦታና በጊዜ ወይም በሰዓት የተገደበ ነው፣ ሁለተኛው ግን ከነዚህ ሁሉ ሐሳቦች በላይ ነው ብሎ አስቀምጦልናል። ስለዚህ እግዚአብሔርን ብርሃን ስንለው ይሄ ብርሃን ልክ ዕለተ እሁድ እንደተፈጠረው ብርሃን ዕለተ እሁድ ተገኘ፣ በዚህኛው ሰዓት ሌሊት በዚህኛው ሰዓት እንዲህ ተገኘ ብለን የምንናገርለት አይደለም። የእርሱ መገኛ ይሄ ነው ተብሎ የሚነገርም አይደለም። መገኛም የለውምና ለእግዚአብሔር መገኛ የለውምና አስገኝ ኖሮት በዚህ ጊዜ ተገኘ እንዲህ አስገኘ የሚባልም አይደለም። ስለዚህ በአጭር ቋንቋ የእግዚአብሔርን ብርሃንነት ስንናገር በጊዜና ቦታ የማይገደብ ዘላለም መሆኑ መረዳት ይገባል። ሌላ ሁለተኛ፣ ይሄ ብርሃን እግዚአብሔርን ብርሃን ስንለው የፍጥረታት ሁሉ ፈጣሪ ነው። እስካሁን የጠቀስናቸው ብርሃናት ሁሉ አስገኝ ፈጣሪ ነው። የቅዱሳን ፈጣሪያቸው እግዚአብሔር ነው። የሐሳቦቹ ሁሉ የፍጥረት ሁሉ ፈጣሪ እግዚአብሔር ነው። ስለዚህ በዚህ እይታ ስንመለከተው ይሄ ብርሃን የፍጥረታት ሁሉ ፈጣሪ ነው። በኪዳን ጸሎታችን ላይ እንዲህ የሚል ቃል እናገኛለን። ብርሃን ዘእምቅድም ዓለመ ሀታሚ መራሄ ሕይወት ይለዋል። ብርሃን ዘእምቅድም ዓለመ ሀታሚ መራሄ ሕይወት፣ ዓለም ሳይፈጠር የነበረ ይህን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ ሰውን ወደ ሕይወት የሚመራ ብሎ አባቶቻችን ያመሰግኑታል። ዓለም ሳይፈጠር የነበረ ዘእምቅድም ዓለመ፣ ከዓለም በፊት የነበረ ከዚያ ደግሞ ዓለም በፊት መኖር ብቻ ሳይሆን ይሄን ዓለም ካለመኖር ወደ መኖር ያመጣ ብለው አባቶቻችን ያመሰግኑታል። ስለዚህ እርሱ ወይም ይሄ ብርሃን ከፍጥረታት በፊት የነበረ ዓለምን ሁሉ የፈጠረ መሆኑን እንረዳለን። ሌላው አባቶቻችን እንዲሁ በተለያየ መልክ ስለ እግዚአብሔር ብርሃንነት ወይም ይሄ ብርሃን ፈጣሪ ስለመሆኑ መስክረዋል። እንደው አውዱን ወይም ሐሳቡን እንዳንወጣ እግዚአብሔር ፈጣሪ ነው ብለን ከጀመርን በእውነት ብዙ እንመለከታለን። ስለዚህ ስለ ብርሃን ስለሆነ ትምህርታችን ይሄ ብርሃን የፍጥረታት ሁሉ ፈጣሪ ነው። አባታችን ቅዱስ ጎርጎሪዮስ ካለ በቅዳሴው ላይ ቅዳሴ ጎርጎሪዮስ ካለ የምንለው ላይ እንዲህ ብሎ ተናገረ። ገባሬ ብርሃናት አበይት ይላል። የታላላቅ ብርሃናት ሁሉ ሰሪ እያለው ነው። ባይቲቱ ብቻውን ውእቱ ኢየሱስ ክርስቶስ፣ ብርሃናትን የፈጠረ ኢየሱስ ክርስቶስ ብቻ ነው ብርሃኑን ከጨለማው የለየ ብሎ ያስቀምጠዋል። ብርሃናትን የፈጠረ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ማን ነው ስንል አስቀድሞ እንደነገረን እኔ የዓለም ብርሃን ነኝ ያለው እርሱ። ስለዚህ ይሄ ብርሃን ብርሃናቱን ሁሉ የፈጠረ ተብሎ ተገለጠለት። እርሱም ብርሃን ስንለው በእውነት አስቀድሞ በዕለተ እሁድ ከተፈጠረው ፍጥረት ጋር አነጻጽረን ጊዜ የምንፈልግለት በዚህ ጊዜ ተገኘ የምንለት አይደለም። ተፈጠረ ብለን የምናገርለትም አይደለም። ይልቁን እርሱ ብርሃን ሲሰኝ የብርሃናት ሁሉ ፈጣሪ ነው እንጂ። ስለዚህ በአጭር ቋንቋ ይሄ ብርሃን የፍጥረታት ሁሉ ፈጣሪ ነው። በቅዳሴ ጎርጎሪዮስ ላይ እንዲህ ተጽፎ እናገኛለን። ሌላው ይህ ብርሃንነቱ ለግለሰቦች ሳይሆን ለዓለም ነው። ይሄ ሶስተኛው ነጥብ ነው። እኔ የዓለም ብርሃን ነኝ ያለው የእነ እገሌ ብርሃን ነኝ አላለም አምላካችን። ተመልከቱ፣ እግዚአብሔር አምላካችን ይህን ቃል መናገሩ ቢሆን ሲንገ ምዕራፍ 8 ላይ እኔ የዓለም ብርሃን ነኝ የሚለውን ቃል በመናገሩ ውስጥ ብዙ መሰረታዊ የሃይማኖት ትምህርቶች በእውነት እናገኛለን። ለምሳሌ ያክል በመጀመሪያ እግዚአብሔር ዓለምን ሁሉ ሲፈጥር የፈጠረበት አፈጣጠር ሂደትን ስንመለከት አንድ ድንቅ ነገር እንመለከታለን። ለምሳሌ ጊዜና ሰዓት የማይገድበው አምላክ ልክ ጊዜና ሰዓት የገደበው መስሎ በስድስት ዕለታት ፍጥረትን ሲፈጥር እናገኘዋለን፣ እንደነቃለን ስንመለከት። ይሄ ብቻ አይደለም። ይሄንን አድርጎም ደግሞ ኋላ ልክ እንደ ሰው ልጅ ድካም ባይኖርበትም ቅሉ ለሰው ልጆች ስርዓትን ሲሰራ በሰው ልጆች ልክ ራሱን ዝቅ አደረገና በዕለተ ሰንበት በቀዳሚ ሰንበት በሰባተኛው ቀን አረፈ ተብሎ ተነገረለት። ከዚያም በኋላ እስራኤል ሲያስመሩት ተጸጸተ፣
ተቆጣ ተበሳጨ እየተባለ እየተነገረለት እንደሰው ስጋ ሳይደብስ በሰው ልጅ ሊና በሚገባው ሰው ሲመረዱት መጠን ዝቅ ተደርጎ መጽሐፍ ቅዱስ እየተጻፈለት እግዚአብሔርን በእግዚአብሔርነቱ የሚረዳው ማንንም ስለሌለ በአምላክነቱ ንመርምሮ ብንል የሚቻለን አይደለም። ስለዚህ ልክ ለሰው ልጅ የሚረዳው መልኩ መጽሐፍ ቅዱስም ተጻፈ። ዝቅ ብሎ ለሰው የሚነገረው መልክ ለእግዚአብሔር እየተነገረ ተበሳጨ ተጸጸተ ተቆጣ እየተባለ በእግዚአብሔር ባሕርይ ውስጥ ግን መቆጣት የለበትም። ከስጋዬ በፊት የነበረ ስጋ የተባለው ይሄ ነው። እነዚህ ሁሉ ዘመናት ካለፉ በኋላ አምላካችን ለአድኖ ተሰብ ስጋን ከመቤታችን ከቅድስት ድንግል ማርያም ከተዋህደ በኋላ ልክ ትንቢቱ እንደተነገረው ብርሃን ወደ ዓለም ይመጣል እንደተባለው ወደዚህ ምድር ከመጣ በኋላ የማዳን ስራውን ፈጸመ። ማዳኑ ደግሞ ለጥቂቶች ሳይሆን ቅዱስ ሌት እንደተናገረው እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ንጉሥ ነበር። ከዚያ ስንል ወገብረ መድኃኒተ ማእከለ ምድር፣ በምድር መካከል ለሁሉ ይሆን ዘንድ መካከለኛ ምድር ላይ ለዓለም ሁሉ ማዳኑን መሆኑን ለማሳየት መድኃኒትን አደረገ ተባለ። የእግዚአብሔር አዳኝነት ለጥቂቶች የተሰጠና ለጥቂቶች የተገደበ አይደለም። የማዳን ስራውም ሲነገር ለሁሉ ተነገረ እንጂ ቅዱስ ገብርኤልም ሲያበስር እመቤታችንን ሲናገራት ለዓለም ሁሉ ደስታ የሚሆን ልጅ እንደምትወልድ፣ ለእረኞችም ሲነገራቸው መድኃኒት የሚሆን ብዙዎች የሚደሰቱበት እንኳን ጌታችን ቅዱስ ዮሐንስ መጥምቅ እንኳን ሲጸነስ ገና በእናቱ ማኅፀን ለዘካርያስ ብስራት ሲነገረው አስቀድሞ ምንድነው የተባለው? እንደሚጸነስ ሲነገረው ለብዙዎች ነው የሚለው ደስታ ይሆናል። ለእናትና ለአባቱ ብቻ አይደለም። ዮሐንስ መጥምቅ እንኳን ለብዙዎች ደስታ ሆኗል። በመወለዱ ብዙዎች ደስ ይላቸዋል ተብሎ ተነግሯልና አምላካችን ከድንግል ማርያም ተወልዶ የሰራው የማዳን ስራ ውስጥ ገድበን ለጥቂቶች ደስታ እንዲሆን ለጥቂቶች ሐዘን እንዲሆን አላደረገም። የማዳን ስራው በመስቀል ላይ መገኘቱም ይሄ ታላቅ መንፈሳዊ ስራ በሙሉ የተፈጸመው የተከወነው ለጥቂቶች ሳይሆን ቁጥር ላላቸው ሰዎች ሳይሆን ለዓለም ሁሉ ነው። ሰዎች የማዳን ስራው ሊቀበሉም ላይቀበሉም ይችላል። ተቀበሉም አልተቀበሉም ግን የእርሱ የማዳን ስራ ግን ለዓለም ስለሆነ ቤተክርስቲያናችን መድኃኔ ዓለም ብላ ጠሯለች። ልክ እንዲሁ ብርሃንነቱም ለጥቂት ሰዎች ተገድቦ የሚነገር ለጥቂቶች የሚሰጥ ሳይሆን ለሁሉ የሚሰጥ ነውና እርሱም በወንጌል ሲነግረን እኔ የዓለም ብርሃን ነኝ አለ። እኔ የዓለም ብርሃን ነኝ ማለቱ ላመኑ ሰዎች ብርሃን ነኝ የሚል ትርጉም የለው። ብርሃንነቱ ሁሉ ለዓለም ነው የተሰጠ ነው። መድኃኒትነቱ ለዓለም ነው። መድኃኒትነቱን አምኖ እነማን ተቀበሉ ሌላ ጥያቄ ነው። መድኃኒትነቱን አምኖ መቀበል አለመቀበል ሌላ ጉዳይ ነው። ከዚህ ባለፈ ግን የእርሱ መድኃኒትነት ለዓለም የተሰጠ ነው። ብርሃንነቱም ለጥቂቶች አይደለም፣ ለዓለም ሁሉ ነው። ስለዚህ አምላካችን በገሃድ አንድ ትልቅ ያስተማረን የሰበከልን ነገር የማዳን ስራው ግለሰቦችን ለይቶ ነገር ለይቶ ሳይሆን የማዳን ስራው ለዓለም መሆኑ ሲጠቁም እኔ የዓለም ብርሃን ነኝ ብሎ በግልጽ አስቀምጦልናል። የተገፈፈው ጨለማ በጥቂቶች ዘንድ የኖረ አይደለም። በሰው ልጆች ዘንድ የነበረው በኃጢአት ምክንያት የመጣው ጨለማ፣ በሞት ውስጥ ኖሮ የተባለው የሞት ኑሮ የተባለው የሞት ሀገር ተገኙ የተባለው መባል ለጥቂት ሰዎች ሳይሆን ለዓለም ሁሉ ነበር፣ ለአዳም ዘር ሁሉ ነበረ። የማዳን ስራውም ደግሞ እንዲሁ በሞት ጥላ ውስጥ ለነበሩት ለሰው ልጆች ሁሉ ነበረ። ስለዚህ የሞትን ጥላ የሚገፍ ሞትን የሚያቸንፍ የሚያርቅ ጨለማውን የሚገፍ እርሱ ነውና የዓለም ብርሃን እኔ ነኝ ብሎ አምላካችን በግልጽ ቋንቋ አስቀምጦት እናገኛለን። ይሄም ብርሃንነቱን የሚያምኑ ቢኖሩ ደና፣ የማያምኑ ቢኖሩም ደና። ይሄም ብርሃንነቱ ላይ ግን አንዳችም ተጽዕኖ የለውም። እግዚአብሔር ብርሃንነቱን ሰዎች ቢያምኑም ባያምኑም የሚለወጥ አይደለም። እርሱ ግን የዓለም ብርሃንነቱ የተሰጠ ስለሆነ ለሰው ልጆች የሰጠው ስለሆነ የዓለም ብርሃን መሆኑን በመቀበል ብዛት ባለመቀበል መብዛት የሚገደብ አይደለም። ስለዚህ መድኃኒትነቱንም ከዚህ አንጻር ነው የምንመለከተው። ነገረ ድህነት ላይ የማዳን ስራውን ለምሳሌ አሁን ባለው የተሐድሶዎች አስተምሮ የፕሮቴስታንቶቹ እንደሚሉት ክርስቶስን የግል አዳኝ አድርገህ ተቀበል ብሎ ይነግሩናል እና ይህ ሀሳብ መጽሐፍ ቅዱስ የመሰረት ፈጽሞ የለውም። ምክንያቱም በመጽሐፍ ቅዱስ የምናገኛቸው ቃላት ለዓለም ሁሉ ደስታ የሚሆን ለዓለም ሁሉ መድኃኒት የሚሆን እየተባለ ነው የተነገረው እንጂ አንድም ቦታ ለግለሰቦች የግል መድኃኒት እንዲሆን ተብሎ የተነገረበት ክፍል የለም። አምኖ መቀበል አለመቀበል ሌላ ጉዳይ ነው። የማዳን ስራው ግን ለዓለም ነው። መድኃኔ ዓለም ነው የምንለው። ስለዚህ ሰዎች ይህን የማዳን ስራውን አምኖ ቢቀበሉ ሊጸኑበት፣ ኋላ የተስፋ የተሰጣቸውን መንግስት ሊወርሱበት፣ አይ አንቀበልም ይሄ የማዳን ስራ ቢሉ ደግሞ ሊኮነኑበት ይሆናል እንጂ የዓለም ብርሃንነቱም የዓለም መድኃኒትነቱን በሰዎች በብዙዎች መቀበልና አለመቀበል በጥቂቶች መቀበልና አለመቀበል የሚወሰን አይደለም። ስለዚህ ይሄ መሰረታዊ ሀሳብ ነው። ለዚህ ምን አምላካችን አጽንቶ እኔ የዓለም ብርሃን ነኝ ብሎ መናገሩ መስበኩ ከዚሁ ጋር አያይዘን ለትምህርታችን ማጠቃለያ ስለ እግዚአብሔር ብርሃንነት ስንናገር ሌላ ማን ዘነጋው አስቀድመን እግዚአብሔር በቦታና በጊዜ አይገደም ብለን ነበረ።
ይሄ መሰረታዊ ሐሳብ የብዙ ጥያቄዎች መልስ ይሆናል። አባቶቻችን ስለዚህ ስለ እግዚአብሔር በቦታና በጊዜ ያለመገደ በእውነት ብዙ ትምህርቶችን አስተምረዋል። እንደው ጥቂቱን ለማለት ያክል ቦታና ጊዜ የእግዚአብሔር እጅ ስራዎች ናቸው አስቀድመን እንደተናገርነው። ይሄን ያምላካችንን ክብር ስንናገር ወይም ብርሃን ብለን ስለርሱ ስንመሰክር ብርሃንነቱ አስቀድሞ እንደተጠቀሰው በጊዜ በቦታ የተገደበ አይደለ ለሁሉ የተሰጠ ነውና ሊቃውንቱ በተለያየ መገጠውታል። ለምሳሌ ሶስቱ የቀበሩ ቂያባቶችና እነ ቅዱስ አትናቴዎስ እነ ቅዱስ ጎርጎሪዮስ ሲመሰክሩ ምን ብለዋል? የፍጡራንን የጊዜ ሂደት በጊዜያት የተከፈለ የተገደበ ከዚህ እስከዚህ ያለው ወይም ዲያስቴሚክ ብለው ገልጸውታል። ከዚህ እስከዚህ ያለው የእግዚአብሔርን ደግሞ ሲገልጡት ከእስከ የሌለው መጀመሪያም የሌለው መጨረሻም የሌለው። ለዚያ ነው አምላካችን በዮሐንስ ራእይ ላይ ፊተኛውና ኋለኛው አልፋና ኦሜጋ እኔ ነኝ እያለ ይነግረናል። መጀመሪያውም መጨረሻውም ፊተኛውም ኋለኛውም እርሱ ነው። ለእግዚአብሔር መጀመሪያና መጨረሻ ስለሌለው ማለት ነው። ስለዚህ መጀመሪያው እርሱ ራሱ ነው፣ መጀመሪያ የለውምና፣ መጨረሻውም እርሱ ራሱ ነው፣ መጨረሻ የለውምና። ስለዚህ እግዚአብሔርን በፈረንጆቹ የሚጽፏቸው ጽሑፎች ላይ ከእስከ የሌለው የሚለውን ቋንቋ አዲያስቴሚክ ብለው ገልጸውታል። ከእስከ የሌለው ከእስከ የሌለው ከዚህ ከዚህ የማይባልለት ብለው ገልጠውታል። ስለዚህ አንድ ሰው ህሊናውን አርቆ ሄዶ እግዚአብሔር ዓለም ከመፍጠሩ በፊት የት ነበረ ብሎ ሊጠይቅ አይችልም ማለት ነው። ይሄ ብርሃን ዓለም ከመፈጠሩ በፊት እንዴት ነበረ ብለንም አንጠይቅም ማለት ነው። ምክንያቱም ቦታና ጊዜ እግዚአብሔርን ወይም ይህን ታላቅ ብርሃን ሊገድቡት አይችሉምና። ስለዚህ አሁን እየተማርን ያለነው እውነተኛ ብርሃን ስለሆኑ ስለ እርሱ ስንናገር ከዓለም በፊት መኖሩን መገለጡን ከዓለም በፊት የነበረ መሆኑ ስንናገር ኋላ ደግሞ ለፍጥረታት በሚረዱት መልክ መገለጡን ስንናገር በፍጥረት ሲገለጥ ፍጡራን በሚረዱት ጊዜና ቦታ በተመቸው በሆነው ነገር እየተገለጠላቸው ከፍጥረታት በፊት ግን በዚህ መልክ ነበር ተብሎ ሊገለጥ እና ሊነገር የማይችል ነው። የእኛ ሰው ልጆች ሕሊና እግዚአብሔርን ከዓለም አስቀድሞ እንዴት ነበር ብሎ ሊመረምረው እንኳን አቅም የለውም። በእውነት ሰዎች ስለ እግዚአብሔር ብቻ መኖር ሲነገራቸው፣ ለምሳሌ እግዚአብሔር ብቻውን ነበር ተብሎ ሲነገር እንዴት ነበረ እስቲ በሕሊናችሁ ሳሉት ተብሎ ቢነገራቸው የሰው ልጅ ወና ነገርን አስቦ እግዚአብሔር ብቻውን ነበር ብሎ ማሰብን እንኳን በሕሊናው አይችልም። ለምሳሌ እኔ በሕሊናዬ እግዚአብሔር ብቻውን ነበር የሚለውን ስዕል በሕሊናዬ ብስል ወና ነገርን ሳስብ የሚታየኝ ጨለማ ነው ለእኔ። ከዛ እዛ ውስጥ ብርሃን አሰብኩኝ፣ እግዚአብሔርን በብርሃን ስየው ብርሃን አለ ብዬ አሰብኩኝ። ጨለማ ግን ፍጡር ነው፣ ስለዚህ ጨለማ አልተፈጠረም ነበር ካሉኝ ጨለማን ሳጠፋው ድንገት ላስብ የምችለው በሕሊናዬ ብርሃንን ነው። ስለዚህ በብርሃን ውስጥ ብርሃንን አስባለሁ። አይ ብርሃንም ፍጡር ነበረ፣ ዕለተ እሑድ እኮ ብርሃን ገና አልተፈጠረም ሲሉኝ ብርሃንን ሳጠፋው ግን የእኔ ሕሊና ወና የሚለውን ቃል ሊተረጉም አይችልም። ስለዚህ የሰው ልጅ ሕሊና እንኳን ሌላውን የእግዚአብሔር ባህሪ ሊመረምር የመቼ ነበረ እግዚአብሔርን በዚህ ጊዜ ነበር የሚለውን ካላገኘው ብሎ ሊመረምር ይቅርና እግዚአብሔር ብቻውን ነበር የሚለውን ሀሳብ እንኳን በሕሊናው ስሎ ሊረዳ እንኳን አቅም የለውም። የእኛ ሕሊና በእውነት በዚህ የተገደበ ነው። ስለዚህ ስንሰበስበው እግዚአብሔር ከእስከ የሌለው ዘላለም የሆነ አምላክ እንደሆነ፣ ይሄ ብርሃን ከተፈጠሩት ብርሃናት ከፀሐይ ከጨረቃ ከዋክብት ለፀሐይ ለጨረቃ ለከዋክብት ደግሞ ግብአት ሆኖ የተሰጠ ታላቁ የዕለተ እሑድ ብርሃን ከመፈጠሩ አስቀድሞ የነበረ ጊዜና ቦታ የማይገድበው ብርሃን እንደሆነ እንድንረዳ፣ ሌላው ይሄ ብርሃን ለጥቂቶች ብቻ የሚያበራ ያይደለ ይልቁን ብርሃንነቱ ለሁሉ የሆነ ለዓለም የሆነ እንደሆነ እንድንረዳ፣ ለነገሌ ተሰጥቶ ለነገሌ የሚከልከል እንዳልሆነ እንድንረዳ ያስፈልጋል። ስለዚህ በዚህ ሳምንት ቅዱስ ቤተክርስቲያን ኋላ ዓለምን ተገኝቶ በዓለም ተገኝቶ ጨለማውን ገፎ ብርሃን እናበራለን ብላ ታስተምራለች፣ ተወለደ ብላ ትናገራለች እና ብርሃንን አስቀድማ ትሰብካለች። ስለዚህ ነቢያት አስቀድመው የሰበኩለት በሞት ጥላ ለሚኖሩ ሰዎች ብርሃን ወጣላቸው ያሉለት እርሱ መምጣቱን በስብከታቸው ገልጠውት ቅዱስ ቤተክርስቲያን ይህን ብርሃን ደግሞ እንዲህ ባለ መልክ ገልጣ አስተምረው ኋላ ልደቱን ታከብራለች። ነቢያቱ የሰበኩትን ትምህርት ብርሃን እርሱ ማን ነው የሚለውን ደግሞ እንዲሁ አጽንታ ለልጆቿ ነገር አስተምራ ከዚህ በኋላ ደግሞ ይሄ ብርሃን እንዴት አይነት ኖላዊ ሄር እንደሆነ ገልጣ ተናግራ ከዚህ በኋላ በመጨረሻ ነገረ ልደቱን አውስታ የበዓሉ ፍጻሜ ታደርጋለች ማለት ነው። የነጠበውን የጎደለውን በአፈ መላእክት ይሙላልን። የተማርነው በልቡናችን ያሳድርብን። ስብሐት ለእግዚአብሔር።